በጣም ቻሌንጂንግ 10 እወጣለሁ ወደ ላይ እና ወደ ታች ብዬ ነበር። በጣም ቻሌንጅ አደረገኝ። አትሊስት ግን 5 ወደ ላይ ወደ ታች ወርጃለሁ እና ሂል ሲሆን ትንሽ ይከብዳል፣ ምክንያቱም ሂል ላይ መፍጠን አለብኝ። ቁልቁለቱ ላይ ግን ያው ስሎ ማድረግ ነው ያለብን እና አሁን ትንፋሽን ለመመለስ መረጋጋት አለብኝ። ግን በጣም የሚያምር ቦታ ነው፣ ላሳያችሁ። በጣም ቦታው ለመሮጥ ይጋብዛል። ከልጆች ጋር የሮጥን እራሳችንን ማጠንከር ነው። እንግዲህ እናቶች ሞቲቬት እያረኳችሁ ነው። አሁን ትንፋሽ ተመልሷል። ስለዚህ እናቶች እንግዲህ ዛሬ ይዤላችሁ የመጣሁት እራሳችንን በልጆች ምክንያት እንዴት ማንቀሳቀስ እንዳለብን ነው። ያው ልጆቼን አላስገባውም እራሴ ነው። በርቱልኝ። በተቻላችሁ አቅም አድቫንቴጅ እየተጠቀማችሁ እራሳችሁን አንቀሳቅሱ ለማለት ነው። እንችላለን አይደል? እኛም ሴቶች እናቶች። ስለዚህ ይህም በማለት ደግሞ ሞቲቬት ላደርጋችሁ ነው ዛሬ የመጣሁት። እጅግ በጣም አመሰግናለሁ ከኔ ጋር አብራችሁ ስለሆናችሁ። ደህና ሁኑልኝ። እግዚአብሔር ይስጥልኝ።